ጌታ እኮ ነው በሉ እስቲ። ስራው የሱ ነው በሉ እስቲ። ጸጋው የሱ ነው በሉ እስቲ። ያዝ እግዚአብሔርን ቃል ያዕቆብ መልእክት ምዕራፍ 3ን ያዝ በሉት። አሜን አሜን። ያዕቆብ መልእክት ምዕራፍ 3 ቁጥር 12 እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ባይብል ያዛችሁ ሰዎች ከኔ ጋር አብራችሁ ጮክ ብሉና አንብቡ። ክብር ለማ ምን ይላል? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ አይወጣም። ወንድሜ ሆይ በሉት፣ በለስ ወይራን አታፈራም በሉት፣ ወይንም በለስን አያፈራም። እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥና የሚመር ውሃ ያመነጫልን? ክብር ለኢየሱስ ይሁን። ጋድ ኢዝ አ ጋድ ኦፍ ፕሪንሲፕል። እግዚአብሔር የስርዓት አምላክ ነው። ሲ እግዚአብሔር የስርዓት አምላክ ነው በሉ። አቤት እግዚአብሔር የስርዓት እግዚአብሔር ቀንንና ሌሊትን ለይቷል። ጨለማንና ብርሃንን ለይቷል። እግዚአብሔር የልዩነት አምላክ ነው። አሜን። ሲ አሜን በሏ። አሜን። እግዚአብሔር ወንድና ሴትን ለይቷል። ሲ እግዚአብሔር የልዩነት አምላክ ነው በሉ። እግዚአብሔር ሁሉን እንደ ስርዓቱና እንደ ወጉ ነው የፈጠረው። ያለ ስርዓት ያለ ወግ ያልተፈጠረ ምንም ነገር የለም። ሲ እግዚአብሔር የስርዓት አምላክ ነው በሉ። ከመሆን እንደገና በሉ እስቲ። እግዚአብሔር የስርዓት ያዕቆብ ምን አለ? በለስ ወይራን ምን አትልም አታፈራም። ኔቸሩ አይደለም የእሷን ኔቸር። ወይን ከሆነች ወይን ማፍራት፣ ወይራ ከሆነች ወይራ ማፍራት ነው እንጂ ያለ ኔቸሯ ያለ ተፈጠረችበት ነገር ልትሆን አትችልም። ሲ እግዚአብሔር የስርዓት አምላክ ነው በሉ። ከመራራ ምንጭ ጣፋጭ ውሃ አይቀዳም። ምንጩ መራራ ከሆነ ውሃው ምንድነው መሆን ያለበት? መራራ ነው። ከአንድ ዛፍ ሁለት ነገር አይለቀምም አለ ጌታ ኢየሱስ። መልካም ዘርዘርተ መራራ ፍሬ ልታፈራ ኔቸሩ አይደለም አይሰጥም። በኢየሱስ ስም ይሄ ነገር ጣፋጭ ይሁን በጌታ በኢየሱስ ስም እያልቀኑ ሙሉ ብትልም የተተከለው መራራ ከሆነ መነቀል ነው ያለበት። ተነቅሎ ጣፋጭ መተከል አለበት። ግንዱ ስሩ ጣፋጭ ካልሆነ በምንም ልናጣፍጠው አንችልም። ኦ ይሄ ሲዝን አልፎ የሚመጣው ሲዝን ላይ ጣፋጭ ይመጣል ብትሉም አይመጣም። በየአመቱ በየወሩ በየጊዜው መራራ ነው የሚመጣው። እግዚአብሔር የምን አምላክ ነው? የስርዓት አምላክ ነው። ሲ እግዚአብሔር የስርዓት አምላክ ነው በሉ። የምን አምላክ ነው? እስቲ ሁላችሁም እንድትናገሩ ፈልጋለሁ። እግዚአብሔር የስርዓት አምላክ ነው በሉ። የምን አምላክ ነው? የስርዓት። ጣፋጭ ዘርተሽ ደግሞ መራራ ሊሆን አይችልም። ኔቸሩ አይደለማ። ምረር ብትዩ አይመርም። ያለ ኔቸሩ አይሰጥም። በግ ፍየል ይወልዳል። አይፍ ኔቸሩ አይደለም። በግ ከሆነ በግ ነው በጎች የሚመጣው። ጋጣም ይሞላ በግ ነው የሚመጣው። ያለ ኔቸሩ ሌላ ነገር ለእናንተ ሊሰጣችሁ ለኛ ሊሰጠን አይችልም። አንድ ነገር እንድታስቡ ፈልጋለሁ። እግዚአብሔርን ሰው ሊበድል ይችላል። ያ ኃጢአት ነው የሚባለው። ወይም ደግሞ ሰው ደክሞ የሆነ ነገር ሊሳሳት ይችላል። እግዚአብሔር ያንን ይቅር ይለዋል። ግን ሰው ፕሪንሲፕሉን ከተሳሳተ ፕሪንሲፕል ዋናውን ፕሪንሲፕሉን ሰው ሚስ ካደረገ፣ ለምሳሌ በጣም የተባረከ ወንድም ወይም የተባረከች እህት፣ በጣም የተባረከች ደግ በቃ እና በጣም የምትሰጥ
ድሃም ትወድ ራሷን ህይወት እስከ ማቃጠል ሰጣ ለሌላ ሰው ምትተርፍ ልትሆን ትችላለች። if she miss ኢየሱስ ክርስቶስን እንደ ግል አዳኙ አርጋ ተቀበለች መንግስተ ሰማያት አትገባም። ጥሩ ልጅ ናት፣ ጥሩ ሴት ናት፣ ያላትን ሁሉ ታካፍላለች፣ ምስጊን ናት፣ ደግ ናት፣ የዋህ ናት። በቃ ማቶኖ ነገር የለም ለሰው ሁሉ ነገሯን ተታገዳም ገብታለች። በቃ ባጭሩ ሁሉ ነገሯን አለች። ነገር ግን ሚስ ያደረገችው ምኑን ነው? ምኑን ነው? ዋናውን ፕሪንሲፕሉን ዋናውን ነገር ከሳትከው ጥሩ ሰው ሲጠጋጋ እግዚአብሔር ሰው አይሆንም። ደግመዋለሁ። ጥሩ ሰው በጣም ሲጠጋጋ ጥሩ ሲሆን መጨረሻ ላይ እግዚአብሔር ልጅ አይሆንም። አይችልም። ኔቸሩ አይደለማ። ሰይጣን ቢጠጋጋ መልአክ ይሆናል? አይሆንም። በቃ መቼም አይሆንም። በቃ አንድ ጊዜ ሆኗል። ይወላችሁ ፕሪንሲፕል ከሳታችሁ ሱራፌል ቢጸልይ አይሆንም። ፕሪንሲፕሉ ሚስ ካረጋችሁ ዋናውን ነገር በህይወታችሁ ዋና የሆነውን ነገር ሚስ ካደረጋችሁ ነብይ ማንንም ቢመጣ የናንተ ነገር ሊፈታው አይችልም። ታቃላችሁ። ሁሉም ነገር በትንቢት አይደለም፣ በስርዓት ነው። ገብቷችኋል? ስርዓት ስል ወይ ሱራፌል እኛ አርነት የወጣን ሰዎችን ስርዓት ውስጥ ግቡ ትለኛለ። አዎ ግቡ። ግን ምን አይነት ስርዓት ነው? መቼም ቅድስና መቼም ስርዓት ነው፣ የእግዚአብሔር ስርዓት ነው። ያለ ቅድስና እግዚአብሔርን ደስ ማሰኘት እግዚአብሔር ያለ ቅድስና ልናየው ፊቱን አንችልም። ስርዓቶች አሉ። ስርዓቶችን ሚስ ካደረግን አይሆንም። ጠንከር ያለ ምግብ ብላ። ስለዚህ መቼ ነው መጠንቀቅ? ዘሩ ላይ ነው መጠንቀቅ፣ ምትዘራው ነገር ላይ ነው። ንፋስ ዘርታችኋልና ምን ታጅዳላችኋል? አውሎ ንፋስ። ሰው ከዘራበት በዛው አይነት መንገድ ነው የሚመጣለት። ያልዘራችሁት ነገር መቼም እናንተ ህይወት ላይ አይመጣም። ተነበይኩም አልተነበይኩም አንቺ ላይ ክፉ ነገር አይመጣም። አይ ውጭ ያላችሁ ለምን አሜን አትሉም? አሜን። ያልዘራችሁትን ልታጭዱ አትችሉም። ያልሆናችሁትን ልትሆኑ አትችሉም። ፕሪንሲፕል እንዳትስቱ። እግዚአብሔር የሚወደውን ነገር እንዳትስቱ። ያከበሩኝን እሺ የሚንቁኝልና ምን ይላሉ? ለመናቅ አሳልፎ ይሰጣቸዋል። የዘሩት ነው እግዚአብሔር። ይሄ አይሆንልኝም አለ። ያላከበረኝን ሰው ማክበር እግዚአብሔርን ያላከበረ ሰው አይከብርም። እኔ ጸልየላለሁ ብዬ ቤቱ ድረስ ሄጄ እግዚአብሔር ሆይ እንሱ አክብረው ውይ አክብረው ብዬ ብጸልይ ሰውየው ይዋረዳል። በሚቀጥለው ዓመት ይዋረዳል። የዛሬ 10 ዓመትም ይዋረዳል። በውርደት ነው እሱ ነገር የሚጠናቀቀው። ለምን ያከበሩኝ ምን ያደርጋለሁ? የናቆኝ መስት ነው። ስለዚህ there is principle። መንፈሳዊ ዓለም ላይ ፕሪንሲፕሎች አሉ። ማንንም በራሱ እንዳይመካ ከማንም ከስራ አይደለም፣ በጸጋ ነው። እግዚአብሔር ነው የሚሰጠው። ግን ለጸጋው ክብር ሊኖር ያስፈልጋል። ዘራቸው በሙሉ ወደ ለምን ዘራቸው ነው የዘሩት ዘር ህይወታቸው ላይ ያለው ነገር። እናንተ ግን ታከብሩታላችሁ፣ ትከብራላችሁ። እሺ አከብረዋለሁ በሉ። አይ አከብረዋለሁ በሉልኝ። ያከብሩኝ ምን አረጋለሁ? አከብራለሁ። ስለዚህ ይወለ መራራ ተዘርቶ ጣፋጭ እንደማይገኝ፣ ጣፋጭ ተዘርቶ መራራ እንደማይመጣ ሁሉ እግዚአብሔር የልዩነት አምላክ ነው። ሁሉን ከፋፍሏል። ኢየሱስ ጌታ ነው። ከዚህ በኋላ ጸሎታችሁን ቀይሩ እንደ ፍቃድ። አሜን በሏ። አንተ ያልከው አሜን አሜን። እንግዲህ በጥፋት መንገድ እየሄዳችሁ መቼም ክብር እንደማትጠብቁ ህይወትን አስተካክል። ከጎን ያለውን ሰው ህይወትን አስተካክል በለው። ልክ ከአዛጦን ታቦቱን ወደ ዳዊት ከተማ ሲያመጡት በምን ላኩት ነው የሚለው? በሚፋንን በሬ። እንዴ ዳጎል ነው በበሬ የሚጫ ነው። ህንድ ሀገር አላያችሁም? አማልክቶቻቸውን በሙሉ በምንድን ነው የሚጭኑት? በበሬና በላም ነው የሚጭኑት። በላም አይጫንም የእግዚአብሔር ታቦት። ካህናት ናቸው ተሸክመውት። በሬ እየታረደ በክብር ነው የሚመጣው። ደም እየፈሰሰ መስዋዕት እየተተዋ ለእግዚአብሔር ክብር እየተዘመረ ነው። ዝም ብሎ ብድግ ብሎ
በአያ በበሬ በመናምን ጭነ የእግዚአብሔር ታቦት ስርዓት አለው። ለመባረክ ከፈለጋችሁ አንድ ነገር ልንገራችሁ፣ የእግዚአብሔርን ስርዓት ፈልጉ፣ እግዚአብሔርን ደስ የሚያሰኘውን ፈልጉ፣ እግዚአብሔርን አስደስቱት። እንኳን እግዚአብሔርን ሱራፌልን ብታስደስቱት ራሱ ሪዋርድ አላችሁ። ከጎን ያለው ሰው አንተን ባስደስ ለኔ ሪዋርድ እንዳለው በለው። ለእግዚአብሔር ስትኖርና እግዚአብሔርን ስታስደስተው በሉት፣ ላንተ ሪዋርድ ይሆንልሃል። ክብር እንዲሆንላችሁ የምትፈልጉ አሜን በሏ። ፕሪንሲፕል ዛሬ ኢየሱስ የሚባለው ጌታ ልብ ይገባል። አሜን። እጆቻችሁን ከፍ አርጓ ከፍ አርግ። ቻላ ቶፕራ ዚ ካማንታራቦቦ። እግዚአብሔር የምን አምላክ ነው? እግዚአብሔር ፈትኑኝ ብሏል እኮ፣ ፈትኑኝ ብሏል እኮ። እግዚአብሔር ራሱ ምን በሉኝ? ስጡኝና ምን አርጉኝ? ፈትኑኝ። ጎተራችሁን ባልሞላ አለ አይደል እግዚአብሔር። ዝናብን ባላዘንብላችሁ፣ ባላትረፈርፍላችሁ፣ ተምችጉ ጉባ ባላባር፣ በዚህ ምን በሉኝ? ፈትኑኝ። አስራታችሁን ወደ ጎተራ ባት አስገቡና ፈትኑኝ። ካላደረጋችሁ ሌባ ናችሁ አለ። ሰርቃችሁኛል የእስራኤል ቤት ሁሉ። ግን እግዚአብሔር አለ እስቲ ስጡኝና ምን አርጉኝ። ከጎን ያለው ሰው ስጠውና ፈትነው ብለው። ያከበሩኝን ምን አረጋለሁ? አከብራለሁ። እስቲ አሜን ብሏ። አሜን። ምን አረጋለሁ? ልከብር ነው በሉት። ከጎናችሁ ያለውን ሰው የእግዚአብሔርን ስርዓት እየፈጸምኩ ነው። እናንተ ጸልዩና እስቲ የእናንተ ልጆች ዱርዬ ይሁኑ። አይሆኑም ለዘላለም። አሜን። አሜን በያ። እናንተ ተንበርከቁ፣ ጹሙ፣ በእግዚአብሔር ፊት አሳልፉ። እግዚአብሔር እግዚአብሔር በሉ። የእናንተ ዘር አይጠፋም። ዘሬ አይጠፋም የሚል አሜን ይበላ። መርገም ዛሬ ከዘራችሁ ላይ ይቆማል። ከትውልድ አረጋችሁ ላይ ዛሬ እትብቱ ይቆረጣል። ማንኛውም ጥፋት እጅሽ ላይ ደርስ ዛሬ እግዚአብሔር ገደብ ያደርግለታል። እስቲ አንድ ሰው ጮሆ አሜን ይበለኛ። ከሞን ከሞን ከሞን። ኢየሱስ ምንድነው? ምንድነው? ከፍ አርጉ እጆቻችሁን። ለብዙ ሰዎች ዛሬ እግዚአብሔር ይናገራል። በአድራሻችሁ የናዝሬቱ ኢየሱስ ይመጣል። ታምርን በዓይናችን የምናይበት ምሽት ነው። እቺ ምሽት ለዘላለም የተባረከች ትሆን። እግዚአብሔርን ያየሁባት ሌሊት የተባረከች ትሆን። የጌታዬን ፊት የፈለግኩባት ሌሊት የተባረከች ትሆን። አዋሳ ምድር የተባረከች ትሆን። The presence of God International Church የተባረከ ይሆን። ጌታዬን ፊት ለፊት ያየሁባት ቸርች፣ እቺ የቆምክባት ምድር የተቀደሰች ነውና ጫማህን ከእግር ላይ አውልቃ ነው። እግዚአብሔር ይህንን ቦታ ቀድሶታል። ሌሊቷ ትባረክ፣ ምሽቷ ትባረክ። አሜን በሉና ተቀበሉኛ። አሜን በሉና ተቀበሉኛ። በዚህ በመሆናችሁ ደስ ይበላችሁ። እድለኞች ናችሁ፣ እድለኞች ናችሁ፣ እድለኞች ናችሁ፣ እድለኞች ናችሁ። ዛሬ ጌታዬን ልታዩት ነው፣ ክብሩን ልታዩ ነው። ሃሌሉያ። ደስታዬ ፍጹም ይሆናል፣ ልጅ ከአባት ጋር አብሮ ይኖራል። መከራ አይታሰብም፣ እረፍት ነው ለዘላለም። አሜን። ከፍ አድርጉ። አሁን እንጸልያለን። ጌታ ሆይ በሉት፣ ከፍቃድ እንዳልወጣ እርዳኝ፣ መራራ እንዳልዘራ። ጌታ ሆይ ጠብቀኝ። ጌታ ሆይ የጥፋት መንገድ አሁን ይዘጋ፣ መራራ መንገድ አሁን ይዘጋ፣ የሞት መንገድ አሁን ከዘመኔ ላይ ይዘጋ። ካንተ የሚያርቀኝ መንገድ አሁን ከፊቴ ይዘጋ። እግዚአብሔር ሆይ ዛሬ መልካሙን ለመዝራት መልካሙን ስር ለመስደድ ተዘጋጅቻለሁ። እግዚአብሔር ሆይ መልካም ዘርቻለሁ። በዘመኔ ክፉ ስለማይበቅል አመሰግናለሁ። አሁን የህይወትን በር ከፈትኩኝ። አሁን የህይወትን በር ከፈትኩኝ። አይ አሁን የህይወትን በር ከፈትኩኝ። አሁን የክብርን በር ከፈትኩኝ። እግሬን አነሳው፣
የክብር ጉዞ ጀመርኩ። እግሬን አነሳው። የህይወትን መንገድ ጀመርኩ። እግሬን አነሳው። የከፍታኝነትን መንገድ ጀመርኩ። አባት ሆይ የዘራሁት መልካም ዘር ይብቀል። በህይወቴ ያለ መልካም ነገር ይጽደቅ። በህይወቴ ያለ ቅንነት ይደግ። በህይወቴ ያለ አንተን መውደድ ይደግ። በውስጥ ያለ የጸሎት ክብር ይደግ። የጸሎት ጠዋቴ ከዚህ ቀን ጀምሮ ይጨምር። ለዘላለም አመልካለሁ። በአዋሳ ቆሜ አመልካለሁ። ከአዋሳ እጄን አነሳለሁ። ጌታ ሆይ ተባረክ። እግዚአብሔር እንደዚህ ነው የሚለኝ፣ በአንጻራችሁ ሰማይን ከፍቻለሁ። አሜን። ከዚህ ቀን ጀምሮ ይለኛል የጌታ መንፈስ፣ ከዚህ ቀን ጀምሮ ይለኛል ጌታ ፕሬዘንሴን በእናንተ ላይ አበዛለሁ። አሜን። ህልውናዬን በእናንተ ላይ አበዛለሁ። አሜን።